2015 የሞሮኮ አፍሪካ ዋንጫ ማጣሪያ ዝግጅት ለማድረግ ኢትዮጵያ ብሔራዊ ቡድን የወዳጅነት ጨዋታ ለማድረግ ዛሬ ካምፓላ ይገኛል። ከኡጋንዳ ጋር ጨዋታው ለማድረግ የወዳጅነት ማለት ነው። በሶስተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ነገ የሚካሄዱ ይሆናል። ሰላም ጤና ይስጥልን እንደምን ዋላችሁ? ሳምንታዊ ቴሌ ፕሮግራማችን ይዘን ቀርበናል። ግርማ በቀለና እኔ ነዋይ መረከ እናንተ ጋር ቆይታ እናደርጋለን። አብራችሁ እንድትቆዩ ግብዣችን ነው። ሰፋ ያለውን የዛሬ ፕሮግራማችን የሚወስደው የኢትዮጵያ ብሔራዊ ቡድን የ2015 የሞሮኮ አፍሪካ ዋንጫ ጉዞ ምን ይመስላል የሚለውን በስፋት የምንመለከትበት ነው። ከዚህ ባለፈም አሰልጣኝ ማሪያኖ ባሬቶና አጠቃላይ ስብስባቸው በአፍሪካ ዋንጫ ማጣሪያው ላይ ያለው ሂደት፣ አሁን ያለው ተስፋ ምንድን ነው የሚለውን ነገር እናነሳለን። ኢትዮጵያ ፕሪሚየር ሊግም በሶስተኛ ሳምንት ነገ ይቀጥላል። የማይካሄዱ የተራዘሙ ጨዋታዎች አሉ፣ እነሱን በስፋት እናነሳለን። ግርማ፣ እንግዲህ ዋሊያዎቹን እናስቀድም። ዋሊያዎቹ እንግዲህ በተለይም በዘመነ አሰልጣኝ ማሪያኖ ባሬቶ የወዳጅነት ጨዋታዎችን በብዛት ማለት ይቻላል ና እያገኘ ነው የሚገኘው። አሁንም እንግዲህ ሁለት ወሳኝ የአፍሪካ ዋንጫ ማጣሪያ ጨዋታዎች ይቀሩታል። ለዛ ሲባል ለዛም ይረዳው ዘንድ ዩጋንዳም ለዛም በተመሳሳይ ውድድር ስለምትካፈል ሁለቱም ተጠቃሚ ለመሆን ማለት ነው በነገው ዕለት ከሁለቱ ወሳኝ ጨዋታዎች በፊት የወዳጅነት ጨዋታቸውን ያደርጋሉ። አሰልጣኝ ማሪያኖ ባሬቶም እንግዲህ አስቀድመው እዚህ አዲስ አበባ ስቴዲየም ተጫዋቾቻቸውን በመጥራት ዝግጅት ሲያደርጉ ነው የነበረው። እንግዲህ በዝግጅታቸው ወቅት የነበረውን ነገር ለማየት ማለት ነው በነገው ዕለት ከዩጋንዳ ካምፓላ ላይ ወዳጅነት ጨዋታቸውን ያደርጋሉ። አጠቃላይ ከነበሩት ተጫዋቾች የተወሰኑትን ብቻ በመቀነስ ማለት ነው ወደ 21 የሚደርሱ ተጫዋቾችን ይዘው ነው እንግዲህ ወደ ስፍራው የተጓዙት። ባለፈው እንግዲህ እዛ ኢንቴቤ ዓለም አቀፍ አየር መንገድ በአየር ማረፊያ ሲደርሱ አቀባበል ተደርጎላቸዋል። በተለይም የዩጋንዳ እግር ኳስ ፌዴሬሽን የስራ ኃላፊዎችና የኢትዮጵያ ኤምባሲ የስራ ሰራተኞችና የስራ ኃላፊዎች እንዲሁ አቀባበል አድርገውላቸው ነበረ። አቀባበሉ ጥሩ ነበረ። እንግዲህ እስካሁን ድረስ ያሉ ነገሮች የተወሰኑ ክፍተቶችም እንዳሉ ሰምተናል። እንግዲህ ነገ ወደ 10:30 አካባቢ ማለት ነው በካምፓላ የወዳጅነት ጨዋታው ይጀምራል። አዎ እንግዲህ የኡጋንዳ ብሔራዊ ቡድንም በእርግጥና ጋና ባሉበት ምድብ ከነ ቶጎ ጋር የምድቡ ሶስተኛ ደረጃ ላይ ነው የሚገኘው። ጋና ምድቡን እየመራች ነው በ8 ነጥብ፣ ኡጋንዳ ደግሞ 4 ነጥብ አላት። ስለዚህ ይቅርታ፣ ቀጣይ ጨዋታ ደግሞ ጋናና ኡጋንዳ ነው እርስ በርሳቸው የሚያደርጉት ና ይህን ወሳኝ ጨዋታ ለማድረግ ነው እንግዲህ ይህን ጨዋታ ሰር ዴቪድ ሚቾ የቀድሞ የቅዱስ ጊዮርጊስ አሰልጣኝ ጨዋታውን በጥብቅ የፈለጉት። ሙሉ ውጭ ነው የቻሉ በእርግጥ የኡጋንዳ እግር ኳስ ፌዴሬሽን ነው ለግብዣ ማለት ነው ኢትዮጵያ ብሔራዊ ቡድን ተጠቃሚ ለመሆን። አሰልጣኝ ማሪያኖ ባሬቶ እንግዲህ በስብስባቸው ውስጥ እነ ራምኬል ሎክን በአዲስ መልክ፣ ፋሲካ አስፋውን ድጋሚ ወደ ብሔራዊ ቡድን አካተው፣ የኢትዮጵያ ቡና ጋቸው ፓኖም አለ፣ እነ ዳዊት ፍቃዱንም አካተው ወደ ካምፓላ ተጉዟል። በዚህ ጨዋታ ላይ በተለይ በአጥቂ መስመር የሚኖሩ ክፍተቶች የታወቁ ናቸው። ሳላዲን ሰይድ በጉዳት ጌታነህ ከበደ ደግሞ በቅጣት አያሰለፈው። ይህን ነገር ለመቅረፍ ይመስላል እንግዲህ ወጣቱን ተጫዋች ራምኬል ሎክን እንግዲህ ወጣት ተጫዋች ላይ እምነት አለኝ የሚል አስተሳሰብ አላቸው አሰልጣኝ ማሪያኖ ባሬቶ። አሁንም ወጣቶችን ጠርቷል። ከዚህ ባለፈም ኦሞድ እንዲሁም ደግሞ አባቡና ሽመልስ በቀለም ከቡድኑ ጋር ወደ ስፍራው አላቀኑም። ምክንያቱም አባቡ ፊርማው እያኖረ ነው፣ በዛሬው ዕለት ያኖራል ተብሎ ይጠበቃል፣ ከሱዳኑ አልሂላል ጋር ማለት ነው። ከዚህ ባለፈም ኦሞድ ኩሪና ሽመልስ በቀለም በግብጽ ሊግ ገና እዛው እየተጫወቱ ነው እና ተጫዋቾቹ ደግሞ ሰኞ ነው ገና ይመጣሉ ተብሎ የሚጠበቀው። አዎ እንግዲህ ነገ በጨዋታው ላይ ማለት ነው የዩጋንዳው ፕሬዚዳንት ዩሪ ሙሴቬኒ ጨምሮ ሌሎች ከፍተኛ መንግስት ኃላፊዎች ሁላ ይገኛሉ ተብሎ ነው የሚጠበቀው። ና በነገው ዕለት በኢትዮጵያ ብሔራዊ ቡድን በኩል የጠቀስካቸው ክፍተቶች አሉ። በተለይም በአጥቂ መስመር ላይ በአሁኑ ሰዓት ከዚህ በፊትም ሳልሀዲን ሳይድ በሁለት ጨዋታዎች ላይ የኢትዮጵያ ብሔራዊ ቡድን ሊያገኘው አልቻለም። ሳልሀዲን ሳይድ ተጽዕኖ አንደኛ የቡድኑ መሪ ነው፣ አምበል ነው። ከዛም ውጪ ጎሎችን በማስቆጠር ማለት ነው የኢትዮጵያ ብሔራዊ ቡድን ቀዳሚ ተመራጭ ተጫዋች ነበረ። ከዛ ተቀጥሎ እንግዲህ የምናገኘው ጌታነህ ከበደን ነው። ጌታነህ ከበደን በተደጋጋሚ በአፍሪካ ዋንጫ ማጣሪያዎች አሁንም ግቦችን እያስቆጠሩ ከሚገኙ ተጫዋቾች ናቸው። በግንባር ቀደምትነት እነዚህን ተጫዋቾች ነው የምናነሳው። በቡድኑ ውስጥ የሚገኙ በአጥቂ ባህሪነት የሚጫወቱ እንደነ ኡመድ ውኩሪ ይገኛሉ። ነገር ግን በተለይም በብሔራዊ ቡድን ደረጃ እንደዚህ አይነት ኃላፊነት ተሰጥቷቸው ካልተጫወቱ ተጫዋቾች መካከል ነው። ምናልባት እንግዲህ አሰልጣኝ ማሪያኖ ባሬቶ ምን አይነት ውሳኔ ሊወስዱ እንደሚችሉ በነገ ወዳጅነት ጨዋታ ላይ ይታያል። በቀጣይ ሁለት ጨዋታዎች ላይ ሊጠቀሙባቸው የሚችሉትን አሰላለፎች ዳዋድ ኢቲሶን ደፍረው ይጠቀሙበታል ወይ ፊት መስመር ላይ ትልቁ ነገር ከኦሞድ ኩሪ ጋር ማን ይጣመራል የሚለው ነገር ነው። አዎ ጥያቄ ትልቁ ጥያቄ ሊሆን የሚችለው እሱ ነው በአሁኑ ሰዓት ማለት ነው። ምናልባት ለኡመድ ኡኩሪም የኃላፊነቱን ከመስመር እየወጣ የሚያጥቃውን ኃላፊነት ትተው ልክ እንደነ ሳልሀዲና ጌታነህ ከበደ የመጨረሻ ጨራሽነት ኃላፊነትም ሊሰጡት ይችላሉ የሚሉ ሀሳቦች አሉ። ከዛ ውጪም ምናልባት በሶስተኛ አማራጭነት ፉአድ ኢብራሂምን ከአሜሪካ ጠርተውታል። ፉአድ ኢብራሂም ከዚህ በፊት በአፍሪካ ዋንጫ የነበረ ልጅ ነውና አቁ
አቋሙ የተሻለ ከሆነ በአሁኑ ሰዓት በክለብ የለውም ተብሎ እየተነገረን የሚገኘው ፉአድ ኢብራሂም ነገር ግን አቋሙ ጥሩ ከሆነ እሱንም እንዳማራጭነት ለምደም ስላለው በአውሮፓም በአሜሪካ ሊጎችም የመጫወት ከፍተኛ ለምደም ስላለው ከዚህ በፊትም በአፍሪካ ዋንጫ ኢትዮጵያ ብሔራዊ ቡድንም የወከለ እንደመሆኑ መጠን ምናልባት ኃላፊነቱን የጨራሽነት ኃላፊነቱንም ሊሰጡት ይችላሉ የሚሉ ነገሮች አሉ። ከዛ ውጪ እንግዲህ በወዳጅነት ጫዋታው ላይ አብዛኞቹን ተጫዋቾች ማየት ይችላሉ። በቀጣይ በሁለቱም ጫዋታዎች ላይ ሊያሰልፏቸው የሚችሉ ተጫዋቾችን በዛ ጫዋታ እንደ አንተ እንዳልከው ኡመዱ ኩሪ ሽመልስ በቀለ አይደርሱም ወደ ሰኞ አካባቢ ይመጣሉ ተብሎ ነው የሚጠበቁት። አው ጫዋታ ስላላቸው ማለት ነው። አባባ ቡጣቆ ያው የፊርማ ስነ ስርዓቱን ከ ሱዳኑ ታላቅ ክለብ ጋር ዛሬ ያከናውናል ተብሎ ይጠበቃል። በዛ ምክንያት ሁለት እነዚህን ሶስቱን ተጫዋቾች አገኘ ማግኔት ከነበረበት ማለት ነው። ያው ጌታን ከበደ ቀደም ተከስከው ቁጣት ነው። ሳላዲን ሰይድ ያው በጉዳት ምክንያት እንደማይደርስ ታውቋል። አብዛኞቹን ተጫዋቾች ያገኛሉ ተብሎ ለሚጠበቀው በመሃል ላይ ምናልባት ለውጥ ሊያደርጉ እንደሚችሉ ይጠበቃል። አሰልጣኝ ማሪያ ነው ባሪቶ በተከታታይ ሶስት ጫዋታዎች ላይ የኢትዮጵያ ብሔራዊ ቡድን የነበረው የመከላከል ክፍተት ከዚህ በፊትም ስንናገር ነው የነበረው። በተለይም ተከላካዩ አዲስ ነው ሳላዲን ባርጌቾ የነበሩበት አሁን ዋሊዳታ ያንን ቦታ ልምድ ያለው ተጫዋች ነው ጥሩ ሲመራ የነበረው። ነገር ግን አሁንም ሽፋን ይፈልጋል። ተከላካይ አማካይ ቦታውን ናትናኤልም ብቻም ሳይሆን ሌላ ተጫዋችም ሊያጣምሩ እንደሚችሉ በተለይም የክለብ አጋሩ የሆነውን ምንተስኖ ታዳንን ከሱ ጋር አጣምረው በተለይ በመከላከሉ ረገድ ላይ የነበረውን ክፍተት ሊቀርፉ እንደሚችሉ በልምድ ሜዳዎች ላይ የታየው ባሳለፍነው ረቡዕ ሁለቱን ተጫዋች ማለት ናትናኤል ዘለቀንና ምንተስኖ ታዳንንም ከሁሉም ትሬኒንግ ከጨረሱ በኋላ ለብቻቸው ሲያሰሯቸው ነበር አሰልጣኝ ማሪያ ነባሬቶ። እነዚህ ነገሮች እንግዲህ ፍንጭ ይሰጣሉ ተብሎ ነው የሚጠበቀው። በአጠቃላይ የኢትዮጵያ ብሔራዊ ቡድን በ2015 የሞሮኮ አፍሪካ ዋንጫ ጉዞ ምን ይመስል ነበር የሚለውን ያዘጋጀነው አጠር ያለ ፕሮግራም አለ። እሱን ተከታተለን ማለት ነው። የአፍሪካ ዋንጫ ማጣሪያ ከሁለት ዓመታት በኋላ ዳግም ወደ አፍሪካ ዋንጫ ለመመለስ ዋሊያዎቹ ከአንጎላ የወዳጅነት ጨዋታ ከብራዚል ዝግጅት በኋላ በአዲስ አበባ ስታዲየም ፖርቹጋላዊ አሰልጣኝ ማሪያኖ ባሬቶ እየተመሩ ዝግጅታቸውን ጀመሩ። በ2015 ሞሮኮ አፍሪካ ዋንጫ ኢትዮጵያ በምድብ ሁለት ከአልጄሪያ፣ ማሊና ማላዊ ጋር ተደልድላለች። በነጥብ ጨዋታ አሰልጣኝ ማሪያኖ ባሬቶ ከአልጄሪያ ጋር የመጀመሪያ ጨዋታቸው ነው። አሰልጣኝ ማሪያኖ ባሬቶ ወጣቱን ተጫዋች ናትናኤል ዘለቀን መሐሚዳ ላይ እንዲሰለፍ አድርገዋል። 2015 የአፍሪካ ዋንጫ ማጣሪያ የአዲስ አበባ ስታዲየም ድቡ መክፈቻ ጨዋታ በ2014 የብራዚል ዓለም ዋንጫ ተሳትፎ የአልጄሪያ ቡድን የጨዋታ እንቅስቃሴውን ከመሃል ወደ መስመር አደረገው። የኢትዮጵያ ብሔራዊ ቡድን የሚያስቆጩ መከራዎችን አደረገ፣ በተለይ በሽመልስ በቀለና ሳላሁዲን ሰይድ። የማግባቱ ነገር በአልጄሪያ በኩል ተዛካ። ሁለት ተከታታይ ግቦች፣ አንድ በመጀመሪያ አጋማሽ፣ አንድ በሁለተኛው አጋማሽ የአልጄሪያ ቡድን አስቆጠረ። ሳላሁዲን ሰይድ በፍጹም ቁጣት ምት ግብ ማስቆጠር ቢችልም ከማስተዛዘኝነት ግን ማለፍ አልቻለችም። አሰልጣኝ ማሪያኖ ባሬቶ በቡድን እንቅስቃሴ ተደስቻለሁ አሉ። ቀናት በኋላ ወደ ማላዊ ያቀና ኢትዮጵያ ብሔራዊ ቡድን 3-2 ተሸነፈ በቫላንታይን ላይ በማላዊ ብሔራዊ ቡድን። ከወር በኋላ ሌላ ወሳኝ ጨዋታ
ኢትዮጵያና ማሊ በታሪክ ለመጀመሪያ ጊዜ ያካሄዱት ፍልሚያ። ሳላዲን ሰይድን በጉዳት ያላካተተው ኢትዮጵያ ብሔራዊ ቡድን ሞዱም ኩሬንና ጌታነ ከበደን አጠምሯል። ማልሜዳ ላይ ከማሊው ሰይዱ ኬታ ጋር እንዲፋለሙ አሰልጣኝ ማሪያኖ ባሬቶ ሐላፊነቱን ለውጣቶቹ ናትናኤል ዘለቀና አንዳርጋቸው ላክሰጥቷል። አሰላለፎች አምስት ተጫዋቾችን ቀይረው ነው ወደ ሜዳ የገቡት። ወሬዳታ ከስዊድን በመምጣት ለመጀመሪያ ጊዜ ኢትዮጵያ ብሔራዊ ቡድን መለያ መልበስ ችሏል። ኢትዮጵያ ብሔራዊ ቡድን ከማሊያቸው ጋር የሚያደርገውን ጨዋታ ተጀምሯል። በሶስት ተከታታይ ጨዋታዎች በተለያዩ ተጫዋቾች የተለያየ ጨዋታን የመረጡት አሰልጣኝ ማሪያኖ ባሬቶ ሁለት ለባዶ ሽንፈትን አስተናገዱ። ጋቸው ለኡመድ ኡመድ ኩሪ በግራ በኩል ኡመድ በረጅሙ ምለተ ይመስላል። ኡመድ ኩሪ ያታለለ ነው። ኡመድ በቀጥታ ወደ ግብታ በጥቂቱ ወደ ውጭ ከፍ ብላ ወጣለች ኳሷ። ታቆ በቀጥታ ወደ ግመታ ደገያ ኳስ። ኦ በጣም ይገርም ኳስ። ጌታነ ከበደ ኦ በጣም ግሩም። ኢንዲቪዱዋል ፋውልስ ሁ ሜክስ ፕሮብለም ፎር አስ ላይክ ቴኪንግ ጎልስ። የግል የተጫዋቾች ጥፋት ነው ችግር እየፈጠረብን ያለው። ቡድኖች ተጨናው ስለተጫወቱ ወይም ስላስጨነቁን ግብ አልተቆጠረም። ሜክ ጎልስ ኖ። ከዚህ በኋላ ኢትዮጵያ ብሔራዊ ቡድን ጉዞ አበቃለት። ምክንያቱም ደግሞ ቀጣይ ጨዋታው ከማሊ ጋር ያምባ ማኮ ላይ ተባለ። አልተበቀ መልኩ ኢትዮጵያ ብሔራዊ ቡድን የመጀመሪያ 3 ነጥቡን ከሜዳ ውጭ አሳካ። ሞዱኩሪ ጌታነ ከበደና አባ ቡጣቆ 3-2 በተጠናቀቀው ጨዋታ ግብ ማስቆጠር ቻሉ። ያልተጠበቀው ድል ሌላ ተስፋ ለኢትዮጵያ ብሔራዊ ቡድን ሰጥቷል። በእርግጥ አሁንም ኢትዮጵያ ብሔራዊ ቡድን ማለፍ ነገር በማሊ ውጤት ላይ ተመሰረተ ቢሆንም የራስን የቤት ስራ መወጣት ደግሞ የመጀመሪያ ግዴታ ነው። Et monter un mur pour que ce coup franc ne soit pas marqué. Et c'est au fond. Et c'est au Boutako. Oui, ça je l'avais dit. Le ballon qui est contré par le dos d'un joueur hein, qui était en position. በቀጣዩ ሳምንት ከአልጄሪያ ጋር ጨዋታውን የሚያደርገው ኢትዮጵያ ብሔራዊ ቡድን ነገ ለዚህ ጨዋታ ዝግጅት ከኡጋንዳ ጋር የወዳጅነት ጨዋታ ያካሂዳል። ካሳለፍን ማክሰኞ ጀምሮ በአዲስ አበባ ስታዲየም ልምምዱን አካሂዷል። ቀጣይ ጨዋታ አለን። ሁለቱን ጨዋታ ጋሸነፍን ራሳቸውን ባያገሉ ተስፋ ስላለን አሁን ምን ሰራው ያው ከዛ ውጭ ሆነን አልጄሪያን ለማሸነፍ ጠንክረን እየሰራን በጥረት መጫወት ብቻ ነው። ጠንክረን መስራትና መጫወት ብቻ ነው። እኔም በበኩሌም ሆነ ያው ሁሉም የቡድን ጓደኞችም ያስቡት እንደዛ ይመስለኛል። ከን ካሆኑ እንድናረጋለን ያው ጥሩ ነገር ለማድረግ እንሰራለን። አብዱል ከሪም ራምኬሎክን ጨምሮ አሰልጣኝ ማሪያኖ ባሬቶ አዳዲስ ተጫዋቾችን መጥራት አላቆሙ። ሳላዲን ሰይድን በጉዳት ጌታነ ከበደን በቅጣት ባጥቂ መስመር ባልጀራ ጨዋታ ላይ አለመሰለፋቸውን ተከትሎ አሰልጣኙ የመብራት ኃይሉን ወጣት ተጫዋች ራምኬሎክን ወደ ኡጋንዳ ካምፓላ ይዘው ተጉዟል። እምነት የወጣቶች ላይ ነው ያሉት አሰልጣኝ ማሪያኖ ባሬቶ የሞሮኮ መንገድ አሁንም አልተዘጋም። As you see there are many new players as the new blood are coming especially some young boys. እንዳያችሁት ብዙ አዳዲስ ተጫዋቾች አሉ። አዲስ ኃይል ወደ ቡድኑ እየመጣ ነው። ዋናው ነገር ጠንክረን መስራት ነው። የተዘጋ መንገድ የለም። ኡመድ ሽመልስና ሌሎችም ውጪ ያሉ ተጫዋቾች በተያዘለት ጊዜ ይገኛሉ። ኡመድ ሽመል they will come in the time.
ኢትዮጵያ ብሔራዊ ቡድን ቀጣይ ጨዋታዎቹ እንግዲህ ከሜዳ ውጪ ከአልጄሪያ ጋር ያደርጋል። እዚህ አዲስ አበባ ስታዲየም ደግሞ ከማሊ ጋር ነው የሚያደርገው። በሁለቱም ጨዋታዎች እንግዲህ መጀመሪያ ጨዋታቸውን ኢትዮጵያ ብሔራዊ ቡድን በአዲስ አበባ ስታዲየም በአልጄሪያ እንዲሁ ደግሞ በማሊ ከሜዳ ውጪ ሽንፈትን አስተናግዷል። እንግዲህ የሚቀጥሉ ጨዋታ በተለይ ከአራተኛው ጨዋታ ጀምሮ ኢትዮጵያ ብሔራዊ ቡድን የመጀመሪያ ሙሉ 3 ነጥቡን ማግኘት ይችላል በምድቡ ማለት ነው። ባልጠበቀ መልኩ ማሊን በማሸነፍ 3-2 በሆነ ውጤት ማለት ነው 3-2 በሆነ ውጤት ማለት ነው አውጣቆ ሙዱ ኩሪና ጌታና ከበደ ባስቆጥሯቸው ግቦች ከነዚህ ተጫዋቾች እንግዲህ ወሳኛና በጣም ድንቅ በሆነ አጨራረስ የጨረሰው ጌታና ከበደ በዚህ ጨዋታ ላይ አይሰለፍም። አሁን ትልቁ ነገር የኢትዮጵያ ብሔራዊ ቡድን ማለፉ ተስፋ በማሊ ላይ መሆኑ ነው። ማሊ ደግሞ ጨዋታውን አንዱን ጨዋታ የሚያደርገው ከማሊ ጋር መሆኑን ተከትሎ ቀጣይ ጨዋታው ማለት ነው የኢትዮጵያ ብሔራዊ ቡድን በርግጥም ጣባብ የሆነ ድል አለው ነው የሚያስብለው ነገር ነው ያለው አሁን። አዎ እንግዲህ የኢትዮጵያ ብሔራዊ ቡድን በአሁኑ ሰዓት የማለፍ ድል አለው ወይስ የለውም? በሂሳብ ደረጃ አለው፣ በጨዋታም ደረጃ አሸንፎ የማለፍ እድልም አለው የሚል ነገር አለኝ እኔ። በአሁኑ ሰዓት እንግዲህ አልጄሪያ በ12 ነጥብ ማለፋውን አረጋግጣለች። ከዚህ ከሳምንት በፊት በነገራችን ላይ በወጣው መረጃ ማላዊ ከውድድሩ ራሷን ልታገል እንደምትችል አስታውቃ ነበረ። ትናንትና በወጣ መረጃ ግን ጨዋታዎቹን እንደምትቀጥል በአሁኑ ሰዓት 100 ሺህ የአሜሪካን ዶላር በካዝናው በፌዴሬሽኑ ካዝና እንደተገኘና በተጨማሪ ደግሞ 50 ሺህ የአሜሪካን ዶላር ከተለያዩ ነገሮች እንደሚያገኙ ትናንትና አሳውቀዋል። ስለዚህ ውድድሩ ይቀጥላል ማለት ነው። ስለዚህ በነበረው ነጥብ ነው የሚቀጥለው። አልጄሪያ ማለፋውን አረጋግጣለች። ከወዲሁ ማሊ 6 ነጥብ ይዛለች። ኢትዮጵያና ማላዊ ደግሞ 3-3 ነጥብ አላቸው። ስለዚህ በሂሳብ ደረጃ ሶስቱም የማለፍ እድል ሁሉም የማለፍ እድል አላቸው። ስለዚህ ጨዋታዎቹ ከባድ ነው የሚሆነው። አሁን ትልቁ ነገር ምንድነው? ማሊ የምትጫወተው በማላዊ ሜዳ ነው ህዳር 6 ማለት ነው የኢትዮጵያ ብሔራዊ ቡድን ከአልጄሪያ ሲጫወት። ስለዚህ ማላዊ ለማሊ ትተኛለች ብሎ ማሰብ ከባድ ነው፣ በሜዳዋ የራሷ እድል ስላላት ማለት ነው። ስለዚህ ይሄ ከባድ ነው የሚሆነው። ትልቁ ነገር ምንድነው? የኢትዮጵያ ብሔራዊ ቡድን የማለፍ እድሉ በነበሩት ጨዋታዎች ላይ ተንተርሰን ምን አይነት ውጤት ሊመዘገብ ይችላል የሚለውን ነገር ማንሳት ይቻላል። እዚህ በማሊ በጣም በሚያስቆጭ ሁኔታ 11-11 በሆነ ሁኔታ 2-0 መሸነፉ የኢትዮጵያ ብሔራዊ ቡድን በጣም የሚያስቆጭ ነበር። ከሜዳ ውጭ የነበረውን ጨዋታ ደግሞ ማሊ ያውም በጎዶሎ ተጫዋች በጣም በርካታ ደቂቃ ከ30 ደቂቃዎች በላይ በጎዶሎ በመጫወት ማለት ነው 3 ነጥብ ሙሉ 3 ነጥብ ይዞ ተመልሷል። ስለዚህ ከአልጄሪያ የሚጫወት ከማላዊ ከማሊ የሚጫወት ከማሊ ኢትዮጵያ ብሔራዊ ቡድን በሜዳም የሚጫወት ከሜዳ ውጪ ማሸነፍ እንደሚችል አሳይቶናል። ስለዚህ ትልቁ ነገር ምንድነው? ማለፍ የሚችልበት አጋጣሚ አለ። አሁን ምንድነው እድሉን ጠባብ የሚያደርገው የሚያስገርመው ነገር በዚህ አፍሪካ ዋንጫ ምንድነው? ኢትዮጵያ ብሔራዊ ቡድን በእርግጥ በ2014 የብራዚል ዓለም ዋንጫ ማጣሪያ ላይ ቦትስዋና በማሸነፍ በዓለም ዋንጫ እንግዲህ ከሜዳ ውጪ ለመጀመሪያ ጊዜ ማሸነፍ ችሎ ነበር በዛ ጨዋታ ማለት ነው። በኋላም ነጥቡ ቢሰረዝም ያም ቢሆን ግን ከሜዳ ውጪ ኢትዮጵያ ብሔራዊ ቡድን ያለውን ታሪክ ስትመለከትና በሜዳ ያለውን ታሪክ ስትመለከት በጣም ከዚህ በፊት የተለያየ ነበር። ከሜዳ ውጪ ጨዋታዎችን ማሸነፍ ይከብድ ነበር። አሁን ከሜዳ ውጪ በተለይ ከማሊ ጋር ራሱ የተሸነፈበት መንገድ እናስታውሳለን። በጣም ጠባብ የሚባል አጋጣሚ ነው። ግቦች ራሱ ሁለት ግቦችን ኢትዮጵያ ብሔራዊ ማስቆጠረችው ነበር 3-2 በተጠናቀቀው ጨዋታ ማለት ነው። ከማሊ ጋር ራሱ ማሸነፉ በራሱ የሚገርም ነገር ነው፣ ከሜዳው ውጪ ማለት ነው። ኢትዮጵያ ብሔራዊ ደግሞ አሁን በሜዳው ስትመጣ ደግሞ ሁለቱንም ጨዋታዎች በሽንፈት ነው የደመደመው እና ከሜዳው ውጪ እንደዚህ አይነት ጨዋታዎችን ማሸነፉ በራሱ የሚፈጥረው የስነልቦናም ጥንካሬ አለ። ስለዚህ ከአልጄሪያ ጋር ደግሞ የሚያደርገውን ጨዋታ ለማሸነፍም ትልቅ አንድ ስንቅ ነው ማለት ትችላለህ። ግን በአልጄሪያ በኩል ደግሞ ተጫዋቾቹን ፈረንሳይ አሰልጣኝ ያደረጉት ነገር ምንድን ነው? ሁሉንም ተጫዋቾች በአውሮፓ የሚጫወቱት ማለት ነው፣ ቦርቶም ሌላም እንግሊዝ ፕሪሚየር ሊግ የሚጫወቱት ተጫዋች በሙሉ እንዲመጡ ነው ያደረጉት። ምክንያቱም አዋህደው ጥር ላይ የሚካሄድ ከሆነ የሞሮኮ አፍሪካ ዋንጫ የተሻለ ቡድን ለመገንባት ማለት ነው እና የሚኖረው ፉክክር በጣም ጠንካራ ነው። ከሜዳ ውጭ ግን የአሰልጣኝ ማሪኖ ባሬቶ ስብስብ ማሸነፍ መቻሉ በጣም መልካም የሚባል ነገር ነው የሚያስብለው ነገር ነው የሚታየው ነገር። አዎ እንግዲህ በቀጣይ በአስር ቀናት ልዩነት ውስጥ የሚጠበቁት ነገሮች ሁሉም ይጠናቀቃሉ። ትልቁ ነገር ምንድን ነው? የኢትዮጵያ ብሔራዊ የመልሱን ጨዋታ ስቶሎ ስለሚደረግ በአራት ቀናት ልዩነት ማለት ነው። ትልቁ ነገር ምንድን ነው? የቀጣዩን ጨዋታ ኢትዮጵያ ብሔራዊ ቡድን ከሜዳ ውጭ ተሸንፎ ማሊ ካሸነፈ ያበቃለታል። ሁለቱ ተያይዘው የሚያልፉበት ሂደቶች ስለሚፈጠሩ ማለት ነው። ከዛ ውጪ ነገር ግን ኢትዮጵያ ብሔራዊ ቡድን ነጥብ ይዞ ቢመለስ ማሊ ብታሸነፍ እንኳን እድሉ ይጠባል እንጂ አያበቃለትም። ምክንያቱም በመልሱ ጨዋታ እስከ መጨረሻ ድረስ ይሄዳል። ምክንያቱም መጨረሻ ላይ አልጄሪያና ማሊ ደግሞ ተመልሰው ስለሚገናኙ እዚህ የኢትዮጵያ ብሔራዊ ቡድን ህዳር 10 በአዲስ አበባ ስቴዲየም ማላዊን ስለሚገጥም እንግዲህ እዛ ላይ የሚመሰረቱ ነገሮች ውጤቶች ላይ የሚመሰረቱ ነገሮች ስለሚኖሩ ማለት ነው። ስለዚህ በሂሳብ ስሌትም አለ ቡድኑም አቅም እንዳለው አሳይቶናል። በተለይም እዚህም ቢሆን አልጄሪያን ፈትኗል ማለት ይቻላል። የማሊው ጨዋታ ነው እንጂ የወረደው
ከአልጄሪያ ጋር አድርጎ ሁለት ለአንድ የተሸነፈበት ጨዋታ መልካም ነበር ማለት ይቻላል። ስለዚህ የኢትዮጵያ ብሔራዊ ቡድን የማለፍ እድል አለው። ትልቁ ነገር ግን ንዋይ መነሳት ያለበት ኢትዮጵያ ብሔራዊ ቡድን ካለፈ ምንድን ነው የሚሆነው? ካላለፈስ የሚለው ነገር ነው መነሳት ያለበት የሚመስለኝ። ኢትዮጵያ ብሔራዊ ቡድን እንግዲህ የደቡብ አፍሪካውን አፍሪካ ዋንጫ አልፏል። አሁን የግድ የማለፍ ግዴታ ውስጥ መግባት አለበት ወይ ይሄ ብሔራዊ ቡድን? ትልቁ ነገር ምንድን ነው? ካለፈ በጣም እሰየው ነው፣ ካላለፈው ግን በጣም በርካታ ሊሰሩ የሚገቡ ነገሮች ያሳየ የጨዋታ ሂደት ነበር ብዬ አስባለሁ። እኔ በርካታ መሰረታዊ ነገሮችም ለውጥ እየተደረጉበት ያሉ ነገሮች ስላሉ ማለት ነው። የሚያስገርም ነገር በአዲስ አበባ ስታዲየም አንድ ጊዜ ልምዶችን ስትከታተል ራሱ ለብሔራዊ ቡድኑ የሚሰጡ ነገሮች አንዳንድ ጊዜ በጣም ተራ የምትላቸው ስልጠናዎች የሚሰጥበት ነገር አለ። ለብሔራዊ ቡድን መጥተው በጣም በአጭር ጊዜ በተባለ ጊዜ ብሔራዊ ቡድን የምታሰራው በጣም አሰልጣኙ ከተጋጣሚው ያጫወት ዘዴ ጋር ከጨዋታ ወሳኝነት አንጻር የምትጠብቃቸው ውጤቶች አሉ። ስለዚህ ባቸው ውጤት ለማሸነፍ የሚሉትን ነገሮች አጥንተ የራስን ታክቲክ የምንነድፍበት ጨዋታ ነው። ግን ብዙ ጊዜ የምትመለከተው እንዴት አድርጎ ነው ድሪብል የሚደረገው የሚሉትን መሰረታዊ ነገሮች ራሱ ተጫዋቾች ሲሰለጥሉ ትመለከታለ። እና እነዚህ ነገሮች ግን የሚያሳዩት አሁንም ቢሆን በእግር ኳስ ውስጥ ያልተሰሩ በርካታ የቤት ስራዎች እንዳሉ ነው። ከታች ጀምሮ መሰራት ያለባቸው በተለይ የኢትዮጵያ እግር ኳስ ፌዴሬሽን ከቅርብ ጊዜ ወዲህ እያሰበ ያለው በተለይ በልማቱ ዙሪያ ታዳጊዎች ላይ በስፋት ይሰራሉ የሚለው ነገር መታሰብ ያለበት ውጤትም እንደሆነ ነው አሁን ያለው ስብስብ የሚያሳየው። ከዛ ባለፈ ደግሞ አሰልጣኝ ማርያም ባረቶ ከመጡ በኋላ የወዳጅ እነዚህን የነጥብ ጨዋታዎች ለማድረግ ከተቃረቡበት ጊዜ ነው የመጡት። ስለዚህ ተጫዋቾች ፕሪሚየር ሊግ ከተጠናቀቀም በኋላ መምጣታቸውን ተከትሎ ያያቸው ተጫዋቾች የለም። ይህን የሚያሳዩ ነገር ምንድን ነው? እስካሁን ባደረጓቸው ተከታታይ አራት ጨዋታዎች ያሰለፏቸውን ከአጥቂ እስከ ግብ ጠባቂ ራሱ በጣም የሚመቀያየሩ ነገር ትመለከታለ ተጫዋቾቹን። አሰልጣኝ ማርያናቱ በእርግጠኝነት በዚህ አሰላለፍ ወይ ነገር በዚህ ጨዋታ ላይ ይህን አሰላለፍ ይከተላሉ የምትለው አጫዋት ራሱ የላቸውም አሰልጣኙ ማለት ነው። ያ ነገር የሚያሳይ ምንድን ነው? አሰልጣኙ ገና ብዙ ያላዩቸው ተጫዋቾች አሉ፣ ቡድኑን በትክክል አልተገነባ የሚለው ነገር ትመለከታለ። እና ስለዚህ አሁንም አሰልጣኙም ሆነ ኢትዮጵያ እግር ኳስ ፌዴሬሽን በስፋት የሚሰሯቸው በተለይም ነገር ወጣቶች ላይ የሚሉት ነገር በስፋት ሊካሄድበት የሚገባ ነገር ነው። ማለት ቢችል መልካም ነገር ነው። ማለፍ ስለቻለ ግን የኢትዮጵያ ብሔራዊ ቡድን ሙሉ በሙሉ የተሻለ ቡድን ወይም ደግሞ ትልቅ ቡድን ሆኗል የሚያስብል ነገር አይደለም። መውደቁ በራሱ ደግሞ ከባለፈው ውጤትም የተለየ ነገር መጣብን የሚለው ነገር ወይም ደግሞ ተስፋ የሚያስቆርጥ ነገር አይደለም። ግን መሰረታዊ ነገሮች አሁን መሰራት አለባቸው የሚለው ነገር በጣም ሊጤንበት የሚገባ ይመስለኛል። ትልቁ ነገር ያው እንደተናገርከው በሁለት ተከታታይ የአፍሪካ ዋንጫዎች ላይ ተሳትፎን ማግኘት ብቻ መሆን የለበትም። ትልቁ ነገር በተከታታይነት የአፍሪካ ዋንጫዎችን የሚሳተፍ ተሳትፎን ብቻም ሳይሆን ጠንካራ ተፎካካሪ የሚሆንበት፣ በሁለተኛ ደረጃ በዓለም ዋንጫ እስካሁን ድረስ ተሳትፎ የለንም፣ በዓለም ዋንጫ የሚሳተፍ ቡድንን መፍጠር መቻል ነው። ያ ነገር ደግሞ በጣም ረጅም የጊዜ ሂደትን ይወስዳል። ምናልባት አሁን የተጀመሩ ነገሮች አሉ። እነዛ ነገሮች እነዚህ በጣም በቂ አይደሉም። ኢመንት ነው፣ በጣም ትንሽ ነው። አሁን ራሱ ብሔራዊ ቡድኑ ላይ እየተሰራ ያለው ለውጥ ከዚህ በፊት የነበረውን የአፍሪካ ዋንጫ ተሳትፎን ስንመለከት ብሔራዊ ቡድኑ ጥሩ ነበረ። በተለይም እያሸነፈ የመጣበት ጊዜ የማሸነፉ የስነ ልቦና በራሱ ጠንካራ እንድትሆን ያደርጋል። ያ ነገር ብሔራዊ ቡድኑ አፍሪካ ዋንጫ እንዲገባ አድርጎታል። የማጣሪያ ሂደቱም የነበረው ከሌላው ጊዜ ስናነጻጽር በተወሰነ መልኩ ቀላል ነበረ። በነገራችን ላይ የኢትዮጵያ ብሔራዊ ቡድን በሁለቱም በቤኒንም በሱዳኑን ስንመለከት ከሜዳ ውጪ ባገባ በሚለው ነው ሁለቱንም ተጠቃሚ ሆኖ ያለፈው እንጂ ሁለቱንም ብሔራዊ ቡድኖች አሸንፎ በውጤት አሳምኖ የሚል ነገር አልነበረውም። ዞሮ ዞሮ ግን ታሪክ ነው፣ ጥሩ ታሪክ ሰርቷል ያ ነገር። ነገር ግን የዛኔም ቢሆን የኢትዮጵያ ብሔራዊ ቡድን ተከታታይ ውጤቶችን እንደማስመዘግብ ይታወቅ ነበር። ቡድኑ ጥልቀት አልነበረውም፣ መሰረት አልነበረውም። ጊዜያዊ ሞራል ያመጣው የማሸነፍ ሂደቶቹ ያመጡት ውጤቶች ነበሩ። ነገር ግን በዛም ውስጥ ሆኖ በማሸነፍ ውስጥ ሆኖ ክፍተቶች ይታዩ ነበር፣ ክፍተቶችን ያይ ነበረ ሰው። ስለዚህ ያ ነገር ነው አሁን በመሰረታዊነት መሸፈን ያለበት። አሰልጣኝ ማርያኖ ባሬቶ እንግዲህ በርካታ ተጫዋቾችን በነባሮች እየቀየሩ መጡበት ሁኔታ አለ። አሁን ወደ ስድስት የሚደርሱ ብሔራዊ ቡድንን አይተው የማያውቁ በክለባቸው እንኳን ቋሚ ተሰላፊነትን በድፍረት ያላገኙ ተጫዋቾችን እያመጡ ነው የሚገኙት። ጥሩ እንቅስቃሴ የሚያሳዩ ተጫዋቾች አሉ። እነ ናትናኤልን፣ እነ አንዳርጋቸውን፣ እነ ዳዋቲሶን መጥቀስ ይቻላል። እነ ሄኖክ ካሳሁን ደደቢት ማለት ነው። እነ ራምኬሎክን በድፍረት ማንም ሳያስብ ጠርተዋል። ምናልባት አሁንም ሊጠሩ የሚገባቸው በርካታ ተጫዋቾችም እንዳሉ ይሰማናል። እነሱ ከተጠሩ አሁን ለምሳሌ አዳማ ባለፉት አከል አለማየሁ ከደደቢት ሲጫወቱ ጥሩ ልጅ ነበር። አምናን ጥሩ ነበር ብሔራዊ ሊግ በነበረበት ወቅት። ቅዱስ ጊዮርጊስ እድሜም ገና ልጅ ነው እና እንደዚህ አይነት ተጫዋቾችን የሚጠሩበት ዘመን ላይ ደርሰናል። ና ስለዚህ የነበረውን ነገር በመሰረታዊነት የሚቀይር
ምክንያቱም እነዚህ ልጆች ዛሬ እንደዚህ አይነት ልምድ ካገኙ ለረጅም ሰዓት በህራይ ቡድኑ የማገልገል አቅም ያገኛሉና ከዚህ አንፃር እንደዚህ አይነት መሰረታዊ የሆኑ ነገሮች መሰረት አለባቸው ግን አሁንም ቢሆን በቂ አይደለም ፕሮፌሽናል ተጫዋቾች ውጪ ያሉ በርካታ በነገራችን ላይ አሁን ያሉ ተጫዋቾች ብቻ አይደለም በስም በርካታ ነገሮች ተጫዋቾች ውጪ ያሉ አሁን እነ ዋሊ ዳታ መጥቷል ምን ያህል በህራይ ቡድኑ በተከላካይ መስመር ላይ እያገዘ እንደሆነ በተከታታይ የሚያስቀር ጉዳይ ገናም አልተጠናቀቀም ያው እሱም የተናጋ ከሆነ የሚገባ ይሆናል ኢሱፍ ሳላህ ከቡድኑ ጋር ነው ፉአድ ኢብራሂምም ከኢትዮጵያ ብሔራዊ ቡድን ውስጥ መካተት አጋጣሚውን አግኝቷል አሁን ባስልታይ ማሪ ነው ባሬቱ ይሄንን የኢትዮጵያ ብሔራዊ ቡድን ጨዋታ ምክንያት ማድረግ ማለትም ዝግጅቱ ምክንያት ማድረግ የተላለፉ የኢትዮጵያ ፕሪሚየር ሊግ ጨዋታዎችም አሉ ሐዋሳ ከነማ ከደደቢት እንዲሁ ደግሞ ላይ ታዲቻ ከቅዱስ ጊዮርጊስ ኢትዮጵያውና ከመራት ለሚያደርጓቸው ጨዋታዎች ተራዝሟል የኢትዮጵያ ብሔራዊ ቡድን ነገ ለ10 ሰዓት ከ ሰላይ ከኡጋንዳ ጋር የወዳጅነት ጨዋታውን የሚያደርግ ይሆናል ኢትዮጵያ ፕሪሚየር ሊግ ደግሞ እዚህ አዲስ አበባ ስታዲየም ነገ ማለት ነው እና በክልል ከተሞችና በአዲስ አበባ ስታዲየምም በአጠቃላይ 9 ሰዓት ላይና 11 ከ30 ላይ የሚካሄዱ ጨዋታዎች አሉ በአጠቃላይ ያለፈው የሁለተኛ ሳምንት ጨዋታዎች ምን ይመስላሉ የሚለውን ነገር እናንሳና ስለ ኢትዮጵያ ፕሪሚየር ሊግ ደግሞ የቀጣይ መርሃ ግብሮችና የሁለት ሳምንቱን እይታ እንንቃኝ ይሆናል አብራችሁ እንድትቆዩ ግብዣችን ነው ሃይላይቱን እንከታተል ቡድናችን ጥንካሬ አጠቃላይ አምና የነበረን ቁጭት ያው ዘንድሮ ያው በጥሩ ፐርፎርማንስ እንገኛለን እንዴ ነው ለተጫዋቾቻችን በጣም በጥሩ እንቅስቃሴ ውስጥ ነው የሚገኙት ያሉትና በዛሬውም ጨዋታም ሆነ ባለፈው ሳምንት ያደረጉት ጨዋታ በእውነቱ በጣም ደስ የሚል እንቅስቃሴ ነው አኛ ጋር እና አንተም እንዳየው ያጨራረስ ችግር አለ ሁለተኛ ደግሞ እነሱ ያገቡትን ሶስቱም ጎሎች አይተን እንደሆነ የኛ ገጸ በረከት ነው የራሳችን ጥፋት ነው እነዛ የተነቃቀ ጉድለቶች ናቸው እነዛ ነገሮች ዋጋ አስከፍለውናል ጎልድሮች ለመፍጠር ሞክረ ነበርና ያንን የፈጠርነው የጎልድል መጠቀም ብንችል ኖሮ ይሄ ውጤት በዚህ የሚደመደም አልነበረ ትንሽ ጠንከሪያ ምክንያቱም የመጀመሪያ አዌይ ማቻችን ነው ፈርስት ሀፍ ላይ መጠቀም የነበረብን አጋጣሚዎች አለመጠቀማችን በኋላ ላይ ዋጋ እስከ መከፈል ደረጃ ደርሶን ነበር በተቃራኒው ደግሞ ከሰከንድ ሀፍ ላይ እነሱ ያገኙአቸውን አጋጣሚዎች አለመጠቀማችንና እኛ ያገኘናትን አንድ አጋጣሚ መጠቀማችን ያው ነጥብ ተጋርተን እንድንወጣ አስችሎናል
3 points is always 3 points. It's a long league and it's a difficult league, so ሶስት ነጥብ ሁሌም ሶስት ነጥብ ነው። ሊጉ ረጅም እና አስቸጋሪ ስለሆነ ሶስት ነጥብ በሜዳ በጣሙን አስፈልጊ ይሆናል። አሁን ቡድኔ ላይ 90 ደቂቃ ሙሉ አቋሙን ተብቆ መጫወት ላይ መስራት እንዳለብኝ አሳይቶኛል። የተጠብን ካርድ በልጆቹ ላይ ፈጠረውን ስሜት እንደገና የኛን ቡድን እንዴት እንደረበሸና ጎል እኛ ላይ ተቆጠረብንና ያው ምን ማድረግ ይችላል እንግዲህ መቀበል ነው በዛ ተመልካቾች እንግዲህ ከዚህ ካተላችሁት የኢትዮጵያ ፕሪሚየር ሊግ ሁለተኛ ሳምንት ውጤቶች ምን ይመስላሉ? ቀጣይ መራገሮችስ የሚለውን ነበር። የትልቅ ፕሮግራማችንን በዚሁ እናጠናቀቃለን። ግርማ በቀለና እኔ ነው አይመረከናን ተገርቆ ይታደርገናል። መልካም ሳምንት እስከ ሳምንት